ጤናማ የሆነ ሰው ሁለት ኩላሊቶች እንዲጨበጥ ጨበጥ የሚያከሉ በጎንናቸው ሁለት ኩላሊቶች አሉን። እነዚህ ሁለት ኩላሊቶች ለሰውነታችን የለት ተለት ተግባራት ትልቅ እገዛና አስተዋጽኦ አላቸው። እና ዋና ዋና ስራቸውም የሰውነታችን የፈሳሽና የደም ግፊት መጠን መቆጣጠር፣ የተለያዩ ንጥረ ነገሮች ይሄ ሚነራልስ ምንላቸው የተለያዩ ንጥረ ነገሮች ለሰውነታችን ለህዋሶቻችን የለት ተለት ተግባራት በጣም አስፈላጊ የሆኑ እነሱን ሚዛናዊነት መጠበቅ፣ እንደዚሁም አሲድ ቤዝ ምንላቸው እሱም ከሰውነት የህዋሶች ተግባራት ጋር በጣም ቁርኝት ያለውና ጠቃሚ ነገሮች ናቸው። እነሱንም ባላንስ መጠበቅ፣ አንዳንድ ለአጥንት ጥንካሬ እና ለመሳሰሉት ነገሮች የሚጠቅሙ ሆርሞኖች አሉ። እነሱን ማምረት እና ይሄ ካልሽየም ፎስፈረስን ባላንስ መጠበቅ፣ ቫይታሚን ዲ ማምረት እና ሌሎችም የመሳሰሉ ተግባራቶች አሉት ኩላሊት። ለኩላሊት በሽታ አጋላጭ ወይም መንስኤ የምንላቸው በሀገራችንም ሆነ በዓለም አቀፍ ደረጃ ዋነኞቹ በጣም የተለመዱትና ዋነኞቹ ሶስት ናቸው። የመጀመሪያው ስኳር በሽታ ነው። ስኳር በሽታ ለረጅም ጊዜ በአግባቡ ሳይታከም ለረጅም ጊዜ ከቆየ በኋላ በተለይ ከአስር ዓመት በኋላ ኩላሊትና ሌሎችም የአካል ክፍሎች ላይ ጉዳት በማድረስና በሽታ በማስከተል ይታወቃል። በተመሳሳይም ደም ግፊትም ሌላው ዋነኛ የኩላሊት በሽታ አጋላጭ ወይም መንስኤ ከምንላቸው ውስጥ ነው። ኢቭን በሀገራችንም ሆነ በዓለም አቀፍ ደረጃ ማለት ነው። ነገሩን ደግሞ ይበልጥ የሚያከፋው ብዙውን ጊዜ ደም ግፊትና ስኳር አንድ ላይ የመከሰት ባህሪ ያላቸው ይደጋገፋሉ እና ጉዳታቸው እጥፍ ሊሆን ይችላል ማለት ነው። ሌላው ቀደም እንዳልኩሽ ኩላሊት ስራዎች አሉ። ለሰውነት አስፈላጊ የሆኑ ንጥረ ነገሮችን አጣርቶ ወደ ደም መመለስና የማይፈለጉትን አጣርቶ በሽንት መልክ እንዲወጡ ማድረግ ስለሆነ ያንን የማጣራት ስራ በዋነኛነት የሚሰራ ግሎመሩለስ የምንለው የኩላሊት ክፍል አለ። እሱ በተለያዩ የበሽታ መንስኤዎች ሊቆጣ ይችላል። ግሎመሩሎኔፍራይተስ ይባላል እና እሱ በአጣዳፊነት ተከስቶ አንዳንዴ የማገገም ሁኔታ ሊኖር ይችላል በህክምናም ወይም ያለ ህክምናም። ግን ስር የሰደደ ከሆነና ካላገገመ ከሶስት ወር በላይ ከቆየ የማጣሪያ ክፍል መቆጣት ግሎመሩሎኔፍራይተስ አንዱ ከስኳርና ከደም ግፊት ቀጥሎ በሶስተኝነት ደረጃ በጣም የተለመደ እንደውም አሁን ከነሱም ጋር ወደ መገዳደር ደረጃ ላይ ያለ፣ ምክንያቱም ብዙ ታካሚዎች በዚህ በሽታ ተጠቅተው ይመጡልናል እና ክሮኒክ ግሎመሩሎኔፍራይተስ ሌላ ሶስተኛው ዋነኛው የኩላሊት ችግር አጋላጭ በተለይ ስር ለሰደደ የኩላሊት ድክመት የሚያጋልጡ መንስኤዎች ናቸው። ሌሎችም አሉ። ለምሳሌ ተደጋጋሚ በአግባቡ ያልታከመ የሽንት ኢንፌክሽን ሲኖር ኩላሊት ላይ ጠባሳ ጉዳት ስለሚያስከትል እሱም ለኩላሊት ድክመት ሊዳርግ ይችላል። የኩላሊት ጠጠር እሱም ትልቅ ከሆነና ሽንት ቦን የመዝጋት አይነት አጋጣሚ ከፈጠረ ወይም ደግሞ ተደጋጋሚ ሆኖ ከመጣና ጉዳቱን ከቁጥጥር ውጭ ከሆነ የኩላሊት ጠጠር፣ አንዳንድ ምጤዎችም ወንዶች እድሜያቸው ሲገፋ በተለይ ከ50 ዓመት በላይ የሆኑ ወንዶች ላይ ይሄ ፕሮስቴት እጢ ሲተልቅና የሽንት ፊኛን ሲዘጋ፣ ሌሎችም በሽታዎች አሉ። ግን በዋናኝነት እነዚህ ናቸው። ኩላሊት በሽታ ለአገላለጽ እንዲመች በሁለት መክፈል ይቻላል። አጣዳፊና ስር የሰደደ በሚል ማለት ነው። ብዙውን ጊዜ አጣዳፊ የምንለው ከሶስት ወር ባነሰ ጊዜ ውስጥ ተጽዕኖውን ፈጥሮ ወይ ሚድን ወይ የሚያደርሰውን ተጽዕኖ አድርሶ ኩላሊት ኖርማል ተግባሩ ማከናወን የሚችልበት ሁኔታ ሲከሰት አጣዳፊ እንለዋለን። ከሶስት ወር በላይ ከቆየና ስር የሰደደ ኩላሊት ላይ በኩላሊት ጠባሳ፣ መጨረማመት፣ እነዛ ተግባራቱ የሚያከናውንባቸውን አካል ክፍሎች ያንን ስራ እንዳይሰሩ የሚሆንበት ደረጃ የሚያደርስ ከሆነ ክሮኒክ እንለዋለን፣ ወይም ሲኬዲ ይባላል። ክሮኒክ ኪድኒ ዲዚዝ ማለት ነው። ቅድም የጠቀስኳቸው የኩላሊት በሽታ መንስኤዎች በአብዛኛው ይሄ ስር ለሰደደው ተጽዕኖ የሚፈጥሩ ናቸው። ግን ለአጣዳፊ ለምንለው ለምሳሌ ድንገተኛ የሆነ ከፍተኛ ኢንፌክሽን ተፈጥሮ የኩላሊት የደም ዝውውር የሚያስተጓጉል አይነት የደም ፍሰት ማነስ አይነት ነገሮች፣ ለምሳሌ በወሊድ ምክንያት እናቶች በጣም ደም ሲፈሳቸው ሾክ ውስጥ ይገባና ኩላሊት ይጎዳል። በህክምና አገግሞ እንደገና ወደ ኖርማል ሊመለስ ይችላል።
ወይም ደግሞ መኪና አደጋ በመሳሰሉት ነገሮች ብዙ ደም ይፈሰሰው ሰው ወይም አጣዳፊና ተቅማጥነቱ ከትይዙት ብዙ ፈሳሽ ከሰውነቱ ውስጥ የወጣ ሰው ወይም መርዛማ ነገር ወይ ለህክምናም ተብሎ የተሰጠ ከመጠን በላይ ተወስዶ ወይ ደግሞ አንዳንድ ሰው ራስን ለማጥፋት በሚል ሊሆን ይችላል ወይ በስተት ከምግብ ጋርም መርዛማ ነገሮች ሰውነታችን ውስጥ ሲገቡ ኩላሊት ላይ በሚያደርሱት ተጽዕኖ እነዚህ በብዛት ለአጣዳፊ ኩላሊት ጉዳት የሚዳርጉ ናቸው። አጣዳፊ የኩላሊት ድክመት ህክምና ከተደረገለትና ቶሎ እርምጃ ከተወሰደ ወደ ኖርማል የመመለስ እድሉ በጣም ሰፊ ነው። ግን በጊዜው ካልታከመና ትክክለኛው እርምጃ በፍጥነት ካልተደረሰለት በሂደት ጉዳቱ ስር እየሰደደ ሄዶ ወደ ስር ሰደደ የኩላሊት ድክመት ወደ ምንለው ሊሄድ ይችላል። አንዱ መንስኤ ለስር ሰደደው የአጣዳፊ በአግባቡ ያልታከመና ያልዳነ አጣዳፊ የኩላሊት ድክመት ነው ማለት ነው። የሁለቱ ልዩነቶች እነዚህ ናቸው። የኩላሊት በሽታ የሚያሳያቸው ምልክቶች እንደየ መንስኤውና አጣዳፊ ነው ወይስ ስር ሰደደ ነው እንደሚለው ይለያያል። አጣዳፊው ከሆነ ቀደም እንዳልኩሽ ለአጣዳፊ ኩላሊት መድከም መንስኤ የሆኑ ነገሮችን በቅርብ የተከሰቱ በግልጽም ሊታወቁ የሚችሉ ነገር ለምሳሌ እናት ስትወልድ ደም በብዛት ፈሷት ስትመጣ ደም ግፊቷ በጣም ዝቅ ብሎ ወይ ሾክ ውስጥ ሆና ከዛ ሽንት መሽናት ቀን በጣም ይቀንሳል ጭራሽም መሽናትም ሊያቀት ይችላል እና ደግሞ በላብራቶሪ ቼክ ሲደረግ የኩላሊት መድከምን የሚያሳዩ ነገሮች ይከሰታሉ። ቅድም እንዳልኩ አጣዳፊ ተቅማጥነቱ ከትይዞት የመጣ ሰው ያ ነገር ወደዛ እንደሚያመራ እንደሚችል ሲታወቅ የሽንት መጠን መቀነስ ከዛ በኋላ በላብራቶሪ የሚታዩ ነገሮች እነዚህ ነገሮች በዚህ መልኩ መለየት ይቻላል። ትንሽ አስቸጋሪ የሚሆነው ይሄ ስር የሰደደ የኩላሊት ድክመት ምንለው አንዳንዴ ምልክትም ላይኖረው ይችላል። ግን እንደየ አጋላጭ መንስኤ ወይም እንደየ በሽታው ምክንያት ምልክቶቹም በዛው መንጠን ሊለዩ ይችላሉ። ለምሳሌ ስኳር ለረጅም አመት ከአስር አመት በላይ ስኳር ህመም ኖሮበት ስኳር ህክምናና ክትትል ላይ ያለ ሰው በየጊዜው ፎሎ አፕ ለክትትል በየወሩ በየሁለት ወሩ ሲመጣም ከምናያቸው ምርመራዎች ከምናደርጋቸው ነገሮች አንዱ ኩላሊት ጉዳት ደርሷል ወይ፣ የልብ ጉዳት ደርሷል ወይ፣ የነርቭ ጉዳት ደርሷል ወይ የሚሉ ነገሮች ቼክ አፕ ይደረጋሉ። በአካላዊ ምርመራም ሆነ በላብራቶሪም ማለት ነው። ስለዚህ እነዚህ የታወቀ አጋላጭ መንስኤ ያለው ሰው በጊዜ የማግኘትና ሂደቱንም ደረጃውንም የመከታተል እድል ይኖራል። ግን አንዳንድ አሁን ክሮኒክ ግሎሜሩሎኔፍራይተስ ያልነው አይነት ለምሳሌ አንዳንድ ሰዎች ምንም ሳይታወቅ ያኛው በሽታ እንዳለባቸውም ሳይታወቅ የኩላሊት የመድከም ደረጃ 3 ደረጃ 4 ወደ በኋላ እናያቸዋለን ደረጃ ደርሰው የሚመጡም ሰዎች አሉ። ወይ ደግሞ ያንን የማጣራው ክፍል መቆጣት ለግሎሜሩሎኔፍራይተስ ያጋለጠው በሽታ አንዳንድ የሚያሳያቸው ምልክቶች አሉ። መጀመሪያ ሲከሰት ለምሳሌ መላይ ሰውነት እብጠት ከፊት ጀምሮ እግር፣ ሆድ የሰውነት እብጠት ፈሳሽ ቀደም ፈሳሽን ባላንስ ማድረግ ነው ብለን የለ ያንን ባላንስ የማድረግ ሚዛናዊ የመጠበቅ ሁኔታ ስለሚዛባ ሰውነቱ ፈሳሽ ይጣራቀማል ሰውነቱ ያብጣል። ሽንት የመቅላት መጠኑ የመጨመርም የመቀነስም ሊኖር ይችላል። አንዳንድ ሽንት መቅላት ሌሎች ከዛ በሽታውን ካመጣው የማጣራ ክፍል መቆጣት ካስከተለው መንስኤ ጋር የሚያያዙ ሌሎች ምልክቶች ሊኖሩ ይችላሉ። ግን አንዳንድ ታካሚዎች ምንም ሳያውቁትም እነሱ ወይም ደግሞ አንዳንዶቹ ምልክቶች እንደው ለምሳሌ ደከመኝ፣ ምግብ አስጠላኝ እየተባለ የጨጓራ በሽታም እየወሰደ ደክሞኛል፣ ምን ሆኜ ነው እያለ የተለያየ ሐኪም ቤትም እየሄደ ሳይታወቅለትም ደክሞ የሚመጣም ይኖራል። ራሱም ሳያውቀው ቤት ቁጭ ብሎ የመጨረሻ ደረጃ ሲደርስና በቃ እለት ተእለት ስራውን ማከናወን ማይችልበት የከፋ ኮምፕሊኬሽኖች ሲከሰቱ የሚመጡም ሰዎች አሉ። ኮቪድ እንግዲህ ያው በዓለም አቀፍ ደረጃ ዘመናችንን እየተፈታተነ ካለ ወረርሽኝ አንዱ ነው። ብዙም ተጽዕኖ በአጠቃላይ በእለት ተእለት ኑሯችንም ሆነ እኛ የጤና ባለሙያዎች ደግሞ በምንሰራው የጤና አገልግሎት ላይ በጣም ከፍተኛ ተጽዕኖ አድርሷል፣ እያደረሰም ነው። በሚከሰቱት የጤና እክሎች አማካኝነት ከሚጎዱት የአካል ክፍሎችና ከሚዛቡት የአሰራር ስርዓቶች አንዱ የኩላሊት ተግባራት መዛባት ነው። በበሽታው በኮቪድ በሽታ ምክንያት በሚደርሰው አካላዊ ጉዳት አማካኝነት ቀጥታ መሄዶ ቫይረሱ ኩላሊትንም ይጎዳል፣ ሌሎች አካላቶች ላይ ባደረሰው ጉዳት አማካኝነት ተጽዕኖ ሄዶ ኩላሊት ላይ አጣዳፊ ምንለው። ምክንያቱም ጤነኛ ከነበረ ከዚህ በፊት ኩላሊት ጤነኛ የነበረ ሰው ከሆነ አጣዳፊ አይነት የኩላሊት ጉዳት ያደርስበታል ማለት ነው። ለህክምናው ያው መጀመሪያ ከመከላከል ነው የሚጀምረው። ቅድም ያልናቸው በሽታው እንዳይዘን ከ
ካለብንም ተባብሶ ወደ ከፋ ደረጃ እንዳይደርስ የመከላከያ ነገዶች ከመጋገብ ጀምሮ ከንጽህና አጠባበቅ ጀምሮ እና ካናኗር ዘይቤያችን ለምሳሌ በቂ ኤክሰርሳይዝ ማድረግ የመሳሰሉ ነገሮች፣ ደባል ሱሶችን ማስወገድ። ደባል ሱሶች ለብዙ በሽታዎች እንዳጋር ያገለግላሉ። ለምሳሌ ሲጋራ፣ አልኮል፣ መጠጥ ለብዙዎቹ በሽታዎች መባባስ እና መከሰትም ጭምር ቅድም ላልናቸው ለተጓዳኝ በሽታዎችም ለኩላሊት ድክመት ማስተዋጽኦ ስላላቸው እነዚህ ደባል ሱሶችን ማስወገድ እንዳለ ሆኖ ከዛ በሽታ ከተከሰተና ደረጃው እየከፋ ከሄደ ደግሞ ቋሚ የሆነ በየወሩ ሊሆን ይችላል በየሁለት ወሩ በሽታው እንዳለበት ደረጃ ክትትል እያደረጉ ያለበትን ደረጃ በላቦራቶሪም በአካላዊና በመጠየቅ ምርመራም ተደርጎ ተገቢው መድኃኒቶች፣ የአመጋገብ ስርዓቶች አሉ። በእነዛ አማካኝነት መታከም ይላል። እንዲህ እያደረግንም ምናልባት የኩላሊት የስረ ሰደደ የኩላሊት መድከም ደረጃዎቹን አላወራ ናቸው። አምስት ደረጃዎች አሉት። ለህክምናውም ስለሚጠቅም እነሱን ብናወራ ደስ ይለኛል። የስረ ሰደደ የኩላሊት መድከም አምስት ደረጃዎች አሉት። ያ ደረጃ በምንድን ነው የሚወሰነው? ኩላሊት ቅድም ይሰራቸዋል ያልናቸውን ዋነኛው የማጣራት ፈሳሽን የማጣራት ስራው በምን ያህል ቀነሰ የምንለው ቁጥሮች አሉት፣ መጠኖች አሉት። የመጀመሪያው ደረጃ ምንም ማለት ኩላሊቱ ላይ አካላዊ ጉዳት ለምሳሌ በአልትራሳውንድም በምንም ቢታይ ምንም አካላዊ ጉዳት አይታይም። የማጣራት ስራውንም ኦልሞስት በተገቢው ሁኔታ ጤነኛው ሰው እንደሚያጣራው ያጣራል። ግን ለኩላሊት በሽታ የመጋለጥ እድሉ ሰፊ የሆነ ለምሳሌ ስኳር ለረዥም ዓመት ያለበት ሰው ደረጃ አንድ ኩላሊት በሽታ እንዳለበት ነው የሚቆጠረው። ምክንያቱም ፕሪቬንሽኑ ላይ በደንብ መሰራት፣ መከላከሉ ላይ በደንብ መሰራት። አንዱ ፕሪቬንሽን ምንድነው? ስኳሩን በአግባቡ መቆጣጠር ስለሆነ ማለት ነው። ደረጃ ሁለት የማጣራት አቅሙ እንደዚሁ በ30 ሲቀንስ ማለት አንድ ጤነኛ ሰው በደቂቃ 120 ሚሊ ሊትር ፈሳሽ በግሎመሩለስ በማጣራው ይሄ በኩላሊት ማጣራው ክፍል በደቂቃ 90 እስከ 120 ሚሊ ሊትር በደቂቃ ያጣራል። ያጣራቱ የሚሄደው በደም ስር አማካኝነት የሚፈለገው ወደ ደም ዝውውር እንዲመለስ ይደረጋል። የማይፈለገው በተጣርቶ በሽንት መልኩ እንዲወጣ ይደረጋል። የማይፈለጉ ኬሚካሎች ተደርገው ቆሻሻዎች፣ ትርፍ የሆኑ ነገሮች ማለት ነው። ያን በደቂቃ ከ90 እስከ 120 የኖርማል የጤነኛ ሰው የማጣራት በደቂቃ ግሎመሩለስ የሚያደርገው ማለት ነው። እሱ ከ90 በታች ሲሆን እስከ 60 ባለው ደረጃ አንድ እንለዋለን። ከ60 እስከ ደረጃ 2 ማለት ነው። ከ60 እስከ 30 ዝቅ ካለ ደረጃ 3 እንለዋለን። ከ30 እስከ 15 ሚሊ ሊትር በደቂቃ ከወረደ ደረጃ 4 ይሆን። ከ15 በታች ከሆነ ወይም ደግሞ ዜሮም ሊሆን ይችላል። ከ15 በታች ከወረደ የመጨረሻው ደረጃ 5 ወይም ደግሞ ኢንድ ስቴጅ ሬናል ዲዚዝ እንለዋለን። ወይም የመጨረሻው በቃ የኩላሊት ድክመት ማለት ነው። እነዚህ አምስት ደረጃዎች አሉት። የህክምናና ክትትሉ ዋና አላማ ከተቻለ እንዳይከሰት፣ ከተከሰተም ከመጀመሪያዎቹ ደረጃዎች አልፎ እንዳይሄድ ነው። ምክንያቱም ቅድም ያልናቸው የመድከም ምልክቶች ለምሳሌ ተያይዞ የሚመጡ የደም ማነስ ችግር፣ በዛውም ሰውየው የመድከም ትንፋሽ ማጠር፣ ምግብ ማስጠላት፣ የጨጓራ ህመም፣ የሽንት መጠን መቀነስ ምናምን ነገሮች ከደረጃ 3 እና ከዛ በኋላ ባሉት ሂደቶች ስለሚመጡ ወደዛ እንዳይሄድ ነው ጥረታችን። ከሄደም የሚደረጉ ደም ማነሱን ማከም ሊሆን ይችላል። ፈሳሽ ከተጠራቀመ በሽንት አማካኝነት ሽንት የሚጨምሩ መድኃኒቶች በመስጠት እብጠቱ እንዲጠፋ ማድረግ፣ የምግብ ፍላጎቱ እንዲጨምር ቫይታሚኖች መስጠት፣ የጨጓራ ህመሙን ማከም የመሳሰሉ ህክምናዎች ከደረጃ 3 ጀምሮ በብዛት ይሰጣሉ። ደረጃ 5 ደረሰ ማለት ግን በቃ አብዛኛው የኩላሊት ተግባራት ማከናወን ማይችልበት ደረጃ ደርሷል። ያኔ ነው እንግዲህ ንቅለ ተከላና ዳያሊሲስ ወይም የኩላሊት እጥበት ህክምና አስፈልገዋል የምንለው ያኔ ነው ማለት ነው።